بسم الله والصلاة والسلام على رسول الله صلى الله عليه وسلم. سينا إن شاء الله. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته وبليان خيا كقالي خبجمو tikko arantana afan jara khanatin afan amara tinin haso barbada sanifin olbehe sanije che share oligo da inshallah walingaha walingaha share share godati damsa qabna ummata garte masjida gube dichi su khanaf damsa qabnaf war masjida gube dichi su khanaf afan amara tin dubanna inshallah khaleesa sirra dubanne الراس الراد بنا أما بودك أبسون أبسو أمنتي أبسو قرتي أمنتي تيتي في يوك أبسو في تمالي مرقا إفي خبتشيسيسو بيندن ديني خيسا جراجتشو بيتي تيوبيا سن بي مرقا أمنتي اتهين خبا جمني مرقي خيسا تو مرقي إسلام ما اتهين خبا جمني خيسا جرا زمنا إلمينا ما مزجيدة بكأتي ربي قبرتو خيسا تيكسي قبي قرآن ربي قبي masjida gube maqa islaama qabaachuu kee qofaan si gubanii qabeenya kee saamanii gubanii ittiin dhiichisan keessa jirra. Darajaa kana geenye jechuu zamana kana geenye jirra. Zamana ilmi namaa biyya ati keessa dhalatte biyya ambaa ati biyya ambaa biyya gartee Ameerikaa deemtu Kanadaa deemtu biyya feete deemtu biyya ati yoo biyya ambaa ايتي ستزينا غرتي لمي بيوم سي خناني امنتي تي سي خبجني هجابة افتي المانقي امنتي برسي فتي مدرسة جارتي سيجلي سي خبجني لمم ما سي خناني سي خبجني سي جراتي سن بي اتلال التخي ستيجرو سبوم ما نيس قبرومتي امنتين اللي قبرومت سبوم مان قبرم ما جلا باني وقاجن أمنتين أمو قبرم ما جلا هم باني يا إخواني إفهش إفشودون قاريمت إفشودون إفقانون قاريمت أمنتين قبرم ما جلا جرى أما اللي جتو بيتين يسان قيستي أمنتين آن قبرم ما جلا جرى سبوم مان أبسو سبوم ما قوني هقاني في قرتي خيسابان جنة درجة خنقيني garu amantiidhaan amantii islaamaa tahuu keetiif biyya islaa biyya teenya keessatti mataa kee gachabsattee akka deemtu si taasisanii jechuu afaan amaaraatiin haasawaa sheernaa godha isin bataam yammigarma hagar ustino yaallanau isin sheernaa godha inshaallah waliin gaha warra keessattu afaan amaaraa dubbatu warra miidiyaarra taa'ee propogaandaa oof warra gartee islaamummaa tana dhabamsiisuuf is muslimni Ethiopia khaysati akka khaysummaati jaan ummata sanifin akka dakkabu feda jechu sanijecha afan amaratinin hasawa isinaf dakkabsiisa jazaakhis rabbin ha khafalu bahandinyaw kifle zaman ust masjid akatlo yemichafr hizb Ethiopia ust inji yellem asafari dirgit shame on you guys shame on you بإثيوبيا وست بيتشا بعلم لاي مسجد أكاتلو عند هبرة سب عند هاي مانوت عند قوان قوان من ناقر هزب مسجد أكاتلو يميش أفر بط حقر بإثيوبيا وست انجي آي جنيم مسجد أكاتلو سو يدبقال مسجد أكاتلو سو أني على دركو ميلال مسجد أكاتلو أدركوت أكاتلكوت من تامت اللاتشو بلو يميش أفر هزب بها عند نياو كفل زمن بسلت أنا عالم عند بهونة شبة الزمن عالم أتشن عند بهونة شبة الزمن عند من در بهونة شبة الزمن مسجد أكاتلو يميش أفر ددب هزب بنور إثيوبيا وستي اللو كريستيانو يمي سلتن بتلي يا أماراو هبرت سب يا أماراو كريستيان هلوم باي هونم أمارا كللوست يالو كريستيانوش ددب عند النسو بإثيوبيا بألم لا يلا بألم لا يما يسلط أن هزب
ትምህርት ቤት ጭንቅላታቸው ላይ ቢሰራ የማይሰለጥኑ ህዝብ፣ እስልምና ሃይማኖትን ለማጥፋት የማትፈነቅሉት ድንጋይ የለም፣ የማታደርጉት ድንጋይ የለም። ነገር ግን እስልምናን ሃይማኖት አትችሉትም። እስልምና በተነካ ቁጥር ይሰፋል። እስልምና በተነካ ቁጥር ይገዝፋል። እስልምና ሃይማኖትን ለማጥፋት ለማንቋሸሽ፣ ሙስሊሞችን ጭንቅላት ለማስደፋት የምታሴሩት ሴራ በፍጹም አይሳካላችሁም። ፖለቲካ አስመስላችሁ እስከ ዛሬ ክርስቲያኖች እንደዚህ ሙስሊሞች እንትን አቃጠሉ መስጊድ ቤተ ክርስቲያን አቃጠሉ ብላችሁ በፕሮፓጋንዳ በየሚዲያና በየፌስቡክና ሶሻል ሚዲያ ላይ የምትለፈልፉት አውቀን እያየን ነው ዝም የምንለው። እኛ ሙስሊሞች ሀገር አፍራሽ አይደለንም። ሙስሊሞች ሀገር አፍራሽ አይደለንም። ሀገር አናፈርስም ብለን ነው እስከ ዛሬ ይሄንን ለውጥ ይቀጥል ብለን ዝም ያልነው። እናንተ ምን አደረጋችሁ? እናንተ ምን አጠፋችሁ? ዝምታችን ነው እዚህ ደረጃ የደረሰው ማለት ነው። በአደባባይ አራት መስጊድ በአንድ ቀን ውስጥ አራት መስጊድ በአደባባይ አቃጥላችሁ ያውም ትጨፍራላችሁ። ምን አይነት ደደብነት ነው ይሄ? ምን አይነት ዝቃጭነት፣ አሳፋሪ ድርጊት ነው? የት አላችሁ? ቤተ ክርስቲያን ተቃጠለ ብላችሁ 24 ሰዓት በየሚዲያ ወጥታችሁ የምትናገሩት አሁን ለምን አትናገሩም? በውሸት ፕሮፓጋንዳ የምትናገሩት ሁሉ አሁን ወጥታችሁ ለምን አትናገሩም? እኛ አክቲቪስት ነን፣ እኛ የሰብአዊ ፍጡር ተሟጋች ነን የምትሉ ሰዎች ወደዚህ ውጥዋ። አራት መስጊድ ነው የተቃጠለው። አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ አራት በአንድ ቀን ውስጥ፣ በአንድ ሌሊት ውስጥ፣ በአንድ ከተማ ውስጥ፣ ያውም የሙስሊሙን ንብረት ዘርፋችሁ። እናንተ ምን አይነት ደደብነታችሁ ልንገራችሁ እስቲ አንድ ነገር። የአማራ ሙስሊም የእናንተን ፕሮፓጋንዳ እየደገፋችሁ ተመልከቱ፣ የእናንተን ፕሮፓጋንዳ እየደገፋችሁ አህዳዊነታችሁን እየደገፋችሁ ከእናንተ ጋር እያለ ከእናንተ ጋር እያዋጣ ሁሉ ነገር እንደዛውም ሆኖ መስጊዱን ታቃጥሉታላችሁ። ይህን ያህል ነው ደደብነታችሁ ማለት ነው። የማትሰለጥኑ ህዝብ፣ የማይሰለጥን ህዝብ። ለነገሩ በተለይ ዌስተርን ሀገር ውስጥ የምትኖሩ አሜሪካ፣ ካናዳ እና የተለያዩ ዌስተርን ሀገር ውስጥ የምትኖሩ ፕሮፓጋንዳ የምትነዱት ኢትዮጵያ እሳት የምታጨሩት ህዝብ ለህዝብ እንዲጣላ፣ ህዝብ ለህዝብ እንዲገዳደል፣ ሃይማኖት ለሃይማኖት እንዲፋጭ የምታደርጉት ሰዎች ካላችሁበት ሀገር ራሱ ልትማሩ አልቻላችሁም። ካላችሁበት ሀገር፣ የሰለጠነ ሀገር አሜሪካ ውስጥ ሂጃብ አይከለከልም። አሜሪካ ውስጥ ሰላት አይከለከልም። አንድ ሰው መስጊድ ከገባ አይነካም። አንድ ሰው ቤተ ክርስቲያን ከገባ አይነካም። እንኳንስ አቃጥሎ መጨፈር። ምን አይነት ጭንቅላት እንዳላችሁ እኔ አይገባኝም። በተለይ ውጭ ሀገር ያላችሁ፣ በተለይ ውጭ ሀገር ነን እኛ አክቲቪስት ነን እኛ የሰብአዊ መብት ተሟጋች ነን የምትሉ ሰዎች በጠቅላላ ማለት ነው፣ ጭንቅላታችሁ ይህን ያህል ነው። አስተሳሰባችሁ ይህን ያህል ነው። ውጭ ሀገር ኖራችሁ ሶሻል ላይፍ የማታውቁ ሰዎች፣ የራሳችሁን ህዝብ፣ የራሳችሁን ወገን የምትጨርሱ፣ የራሳችሁን ወገን መስጊዱን የምታቃጥሉ፣ የራሳችሁን ፕሮፓጋንዳ የሚደግፍ ሰው ሙስሊም በመሆኑ ብቻ የምታቃጥሉት፣ ሙስሊም በመሆኑ ብቻ ተሳካላችሁ። እንኳን ደስ ያላችሁ። የእናንተ ፕሮፓጋንዳ ተሳካላችሁ። የእናንተ ፕሮፓጋንዳ ከዳንኤል ክብረት ጀምሮ እስከ ዮኒ ማኛ ድረስ ከላይ ጀምሮ እስከ ሁሉም ማለት ነው ሁሉም ሚዲያ ቤተ ክርስቲያን አቃጠሉ ብለው የሚያራግቡት ማኅበረ እርኩሳን ፕሮፓጋንዳ፣ የውሸት ፕሮፓጋንዳ እየቀረጻችሁ በፌስቡክ በየቤተ ክርስቲያኑ በየማኅበራዊ ሚዲያው እየለቀቃችሁ ህዝቡን አነሳችሁት፣ መስጊዱን አቃጠለ። ማ የሚጎዳ ይመስላችኋል? ሙስሊም የሚጎዳ አይምሰላችሁ። ሙስሊም በተነካ ቁጥር ይገዝፋል። ሙስሊም በተነካ እስልምና ሃይማኖት በተነካ ቁጥር ይተልቃል። ይሄ ፖለቲካ በተለይ ሙስሊሞች፣ የኢትዮጵያ ሙስሊም በጠቅላላ
ለፖለቲካ ተብሎ ሰላም እንዳይደፈርስ ተብሎ ስንት መስጊድ መቃጠል አለበት ካሁን በኋላ? በተለይ ለሙስሊሙ ህብረተሰብ ስንት መስጊድ መስዋዕትነት እንትን ማለት አለበት መከፈል አለበት? ስንት መስጊድ መቃጠል አለበት? ስንት የሙስሊም ህይወት መጥፋት አለበት? ይሄ ሰላም እንዳይደፈርስ ለማድረግ ማለት ነው። ምን መሆን አለበት? መታረድ አለብን? መስጊዳችን መቃጠል አለበት? ሌላ 30 40 ሰላም እንዳይደፈርስ ተብሎ? ይሄ ነው የታለ መجلسው? የታለ ሚዲያው? ስለ ቤተክርስቲያን ያልሰማ ኢትዮጵያዊ የለም። ቤተክርስቲያን ተቃጠለ ተብሎ ያልሰማ ኢትዮጵያዊ የለም። ዛሬ አራት መስጊድ ትላንት ማታ አራት መስጊድ ሲቃጠል የትኛው ሚዲያ ነው የዘገበው? የትኛው ሙስሊም ነው የተናገረው? የትኛው መجلس ነው የተናገረው? ሰላም እንዳይደፈርስ እስከ መቼ ነው እንደዚህ የሚቀጥለው? ከእንደዚህ አይነት ህብረተሰብ ጋር እንዴት ነው የሚኖረው? ሌላ መስጊድ መስዋዕትነት መከፈል አለበት? 30 40 መቃጠል አለበት? ሌላ መቃጠል አለበት? ሰላም እንዳይደፈርስ ተብሎ? ፍርሃቱ እስከ መቼ ነው ወንድሞቼ? እስከ መቼ ነው ፍርሃቱ? እስከ መቼ ነው ዝምታው? ኧረ እባካችሁ ተነሱ። ሙስሊም ሆይ የተቃጠለው ያንተ መስጊድ አይደለም? ጎንደር የተቃጠለውና ሐረር የተቃጠለው ሁለቱም መስጊድ እኮ አንድ ነው። አማራም ሆንክ ኦሮሞ ሁሉም እኮ መስጊድ መስጊድ ነው። አልሙስሊሙ አኹል ሙስሊም አላለም ነብያችን ሰለላሁ ዐለይሂ ወሰለም? አልሙስሊሙ ከልቡንያን አላለም? ሙስሊሞች ወንድማማች ናቸው አላለም? እናንተ በፖለቲካ በብሔር ስትጠመዱ እስልምና ሃይማኖትን ይሄውላችሁ ያጼዎች ርዝራዦች ማለት ነው እንደሚፈልጉት ያባቶቻችንን ፈለግ እንከተላለን ያባቶቻችንን ጥንታዊ ታሪክን መልሳለን ብለው መስጊድ በአደባባይ ያንተ መስጊድ አቃጠሉ። ከዚህ በላይ ምንድነው የምትፈልገው? ምንድነው የምትጠብቀው? አንተ ሙስሊም ሆይ ምንድነው የምትጠብቀው? እስከ መቼ ነው ዝምታው? እስከ መቼ ነው ሰላም እንዳይደፈርስ ተብሎ በፖለቲካ ምክንያት ወይ ደግሞ ሀገር እንዳይበጠበት ተብሎ ዝምታው? እስከ መቼ? አዲፋው عن النفس የለም? ከነፍስህ ከመስጊድህ አትከላከልም? አንተ ሰላፊ አንተ ወሃቢ አንተ ምናምን እየተባባልክ እየተለያየ እየተነጣጠልክ እያንዳንዱሽ ትበላለህ። ይሄ ሙከራ ነው። ይሄ አሁን አራት መስጊድ ነው 31 + 4 35 መስጊድ 35 መስጊድ በአንድ አመት ውስጥ ወይ ደግሞ በሁለት አመት ውስጥ 35 መስጊድ ሙከራ ነው። አትርሱ፣ እቺ ነገር ያዙልኝ፣ ሙከራ ነች። እቺ ሙስሊም ይነሳል ወይ አይነሳም ከሽኪ እንዳለው እንዳትሆኑ رحمه የኢትዮጵያ ሙስሊም ሬሳ ነው ብሏል። ሬሳ የሚሄድ በእግሩ የሚሄድ ሬሳ ነው። ስለዚህ 35 መስጊድ መፍረሱና መቃጠሉ ሙከራ ነው። የኢትዮጵያ ሙስሊም ቀስ በቀስ ይመጣልሃል፣ እስከ ቤትህ ይመጣልሃል፣ ይመጣልሃል። ከራስህ ከቤትህ ከመስጊድህ የማትከላከል ከሆነ ለእስልምና ሃይማኖት የማትቆም ከሆነ ኢትዮጵያ ውስጥ እያንዳንድሽ ትበላለህ፣ ይበሉሃል ሰዎቹ። የሚመጣው ጊዜ ብልጽግና ወይ ደግሞ ምናምን ጊዜ አይምሰልህ። ወንድም እህቶቼ፣ የኢትዮጵያ መንግስት ለእስልምና ሃይማኖት ደንታ የለውም። አንድ ማወቅ ያለባችሁ ነገር ደንታ የለውም። መስጊድህ 34 35 አራት መስጊድ በአንድ ጊዜ ሲቃጠል አንድ ሚዲያ ብሬኪንግ ኒውስ ብሎ አላወጣም። ብሬኪንግ ኒውስ ብሎ ሰበር ዜና ብሎ አላወጣም። አንድ ሁለተኛ ነገር ደግሞ ቤተ መንግስት ያለው ዳንኤል ክብረት ነው፣ አትርሱት። ዳንኤል ክብረት ነው። ዳንኤል ክብረት ማለት ነጃሺ ሙስሊም ነው ሰልሟል ያለ አክራሪ ሙስሊሞች ብቻ ናቸው ያለ ሰው ነው። እስልምና ሃይማኖትን ምን ያህል እስልምናና ኦሮሞን ምን ያህል እንደሚጠላ ማንንም የሚያቆ ጉዳይ ነው። እስልምና ሃይማኖትንና ኦሮሞን ምን ያህል እንደሚጠላ
በተለይ ሙስሊም ሙስሊምን ምን ያህል እንደሚጠላ አንተ የአማራ ብሔር ሙስሊም ሆይ ከሌሎች ሙስሊም ወንድሞችህ አንድ ሁን። እኛ የምንናገረው የምንጮኸው የምንቃጠለው የምንሞተው ለዚህ እስልምና ብለን ነው። አንተ ሙስሊም ወንድማችን ነህ፣ ከሌሎች ወንድሞች ጋር አንድ ሁን። መጅሊሱ ለዓላ ከመጅሊሱ ለዓላ ምንም ነገር አትጠብቁ። ሙስሊም ወንድም እህቶች ከመጅሊሱ ለዓላ ምንም ነገር አትጠብቁ። መጅሊሱ ለዓላ ማለት የመንግስት ልሳን ነው፣ የመንግስት አፍ ነው፣ መንግስት የሚለውን ነገር ነው የሚሰራው። ከመጅሊሱ ለዓላ ምንም የሆነ ነገር የምትጠብቁ ከሆነ ሁሌ ማልቀስ ነው። ሌላ መስጊድ ይቃጠልልሃል፣ ገና ሌላ መስጊድ ይፈርስልሃል፣ ይቃጠልልሃል። ገና ቁርአን ያቃጥሉልሃል። ምንም ነገር ካለ መጮህ መጮህ ብቻ ነው ስራችን። እኛ የምናደርገው ነገር ጉልበት የለንም፣ አንድነት የለንም፣ መደራጀት የለም። መጮህ አንድ ነገር ሲመጣ መጮህ፣ ባልቀስ ፌስቡክ ላይ ወጣን አወራን፣ ከአንድ ሳምንት በኋላ ይሄ ሁሉ ነገር ይረሳል። ሌላ ፕሮፓጋንዳ፣ ሌላ አጀንዳ ይመጣል ማለት ነው። ይህ እንዳይሆን ወንድም እህቶቼ ሙስሊም፣ የኢትዮጵያ ሙስሊም ሆይ ተደራጅ፣ ከመስጊድህ ተከላከል። እስልምና ሃይማኖትህ ህልውናህ ነው። እስልምና ሃይማኖትህ ህይወትህ ነው፣ ደምህ ነው። ከሌሎች ወንድሞች ጋር ከሌሎች ሙስሊም ወንድሞች ጋር አንድ ሁን። ይሄ ብሔር፣ ይሄ ኦሮሞ፣ ይሄ አማራ የሚለው ነገር በጎን አስቀምጡት። ሁሉም በብሔር ሲጠመድ እስልምና ሃይማኖት እዚህ ጋር እየተጎዳ ነው። ሁሉም በብሔር ሲጠመድ ሁሉም በብሔር እንትን ብሏል፣ ተጠምዷል። ኦሮሞ በኦሮሞነት፣ አማራው በአማራነት፣ ጉራጌው በጉራጌነት፣ ሀረሪው በሀረሪነት፣ ሁሉም በብሔሩ ሲጠመድ እስልምና ሃይማኖት ደግሞ የአጼ ዝራዜዎች 35 መስጊድ ማለት ነው። 35 በየትኛው እስቲ ሱብሓነላህ፣ በየትኛው ዓለም ነው በአንድ ዓመቱ 35 መስጊድ? ትልቅ ጦርነት ያለበት ሀገር ራሱ 35 መስጊድ በአንድ ዓመትና በሁለት ዓመት ውስጥ አልፈረሰም። ጦርነት ያለበት ሀገር ኢትዮጵያ፣ እንደ ኢትዮጵያ ሀገር መንግስት ያላት ሀገር 35 መስጊድ እንዴት በአንድና በሁለት ዓመት ውስጥ 35 መስጊድ? የኢትዮጵያ ሙስሊም ሆይ ምንድን ነው የምንጠብቀው? ምንድን ነው የምትጠብቁት? እስከ መቼ? እስከ መቼ ነው ዝምታው? እስከ መቼ ነው ሰላም እንደዚህ ሰላም ይደፈርሳል? ለሰላም ተብሎ ነው? ለለውጡ ተብሎ ነው? አላህ ስለ ለውጡ አይጠይቅህም ወይ አይጠይቅሽም? አላህ የሚጠይቅህ ስለ ሃይማኖቱ ነው። ዛሬ መስጊድ ተቃጥሎ ዝም ያለ ሰው አላህ ፊት ይቆማል፣ አላህ ይጠይቀዋል። ስለዚህ የኢትዮጵያ ሙስሊም ሆይ ዝምታህ ይብቃ፣ ዝምታህን ስበር። ሰልፍ ብቻ ሰልፍ መውጣት፣ የአንድ ሰዓት የሁለት ሰዓት ሰልፍ ብቻ መውጣት ዋጋ የለውም፣ መብትህን አያስከብርልህም። ሰልፍ ብቻ መብታችሁን አያስከብርላችሁ፣ መብታችንን አያስከብርም። መንግስት የሆነ ነገር ማድረግ አለበት። እኛ እንደነሱ ባለጌ አይደለንም። አጸፋውን ሄደን ቤተ ክርስቲያን መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። መስጊድ ስላቃጠሉ እኛ ሄደን ቤተ ክርስቲያን አናቃጥልም። ምክንያቱም እኛ እዛ ያሉ አካባቢያችን ያሉ ኦሮሚያ ውስጥ ያሉ ሰዎች ምንም ነገር እስካላደረጉ ድረስ በሰላም እስከኖሩ ድረስ የነሱ ቤተ ክርስቲያን የተጠበቀ ነው። የሰለጠኑ ህዝቦች ነን፣ ዳም አይደለንም። እንዴት አራት መስጊድ አቃጥሎ ሰው ይሸልላል፣ ይፎክራል፣ ይጨፍራል? ምን ያህል ይሄ ስልጣኔያችሁን የሚያሳይ ነው። ደደብ መሆናችሁን የሚያሳይ ነው። ማህበራዊ ህይወት የማታውቁ አብሯችሁ የኖሩ ሰዎች አመታት ሲኖሩ ይሄ ፖለቲካ ነው፣ ሴራ ነው፣ ይሄ ሰበብ ነው። ሴራ ምናምን የሚባል ነገር የለም። ይሄ ለእስልምና ሃይማኖት ያላችሁ ጥላቻ፣ ለእስልምና ሃይማኖት ያላችሁ ጥላቻ። ይሄ ነገር አሁን የተከሰተው ትላንት ማታ የተከሰተው ነገር ትላንት ዝም ብሎ የተፈጠረ አይደለም፣ በድንገት የተፈጠረ ነገር አይደለም። እንደዛ ካሰባችሁ ተሳስታችኋል።
ይሄ በእቅድ ታቅዶ የተሰራ ነገር ነው። በየሚዲያዎቹ ሃሩን ቲዩብ ብትሄዱ፣ የተለያዩ ሚዲያ ላይ ብትሄዱ ሰሞኑን ሲከሰት የነበረው በየቤተ ክርስቲያኑ እዛ አካባቢ ሞጣና አካባቢው በጠቅላላ በተለይ ሰሜን ጎንደር ነው ደቡብ ጎንደር ስሙን ሰይጣን ይጥራውና እዛ አካባቢ የቄሶቹ የፕሮፓጋንዳ ሙስሊም ሀገሩ ሙስሊም ሀገር አፍራሽ ሙስሊም እንደዚህ ብለው ፕሮፓጋንዳ ቪዲዮ ሰርተው ከዛ በኋላ በየቤተ ክርስቲያኑ ሲያሳዩ ነበር። ይሄንን ጉዳይ ሲጮሁ ነበር። የሙስሊም አክቲቪስቶች ሁሉም ሲጮሁ ነበር፣ ሲናገሩ ነበር። ሁሉም ማለት ነው ሰሚ ጠፋ፣ የሚሰማቸው ሰው ጠፋ። የመንግስት ያለ መንግስት ይሄንን ነገር እንዲቆጣጠር፣ መንግስት ይሄንን ነገር እንዲያቆም ሲናገሩ ነበር። ይሄ ፕሮፓጋንዳ በነ ማን ነው ስሙ አንድ የሆነ ዳቆን ነገር አለ፣ የሆነ ዳቆን ጀርመን ውስጥ የሚኖር እነሱ ናቸው ይሄንን ፕሮፓጋንዳ ያቀነባበሩት። ስለዚህ ይሄንን ነገር በዚህ ፕሮፓጋንዳ ብዙ ጊዜ በየቤተ ክርስቲያኑ ሲያሳዩ ነበር። አሳይተው ሰውን አነሳሱና ሙስሊም ሀገር አፍራሽ፣ ሙስሊሙ ሀገርህን ሊወስድብህ ነው፣ ሙስሊሙ እንዲህ ሊያደርግህ ነው፣ ሙስሊሙ እንደዛ ነው ብለው ይህን ነገር አቀነባብረው ሰው እንዲነሳ አድርገው ከዛ በኋላ አሁን ህዝቡ ተነሳና መስጊዱን አቃጠል። ለምንድን ነው ያቃጠልከው ብትለው እኮ አያውቀውም። ይህን ሰዓት ለምንድን ነው ያቃጠልከው ብለህ ብትጠይቀው አያውቀውም። የኢትዮጵያ ሙስሊም ሆይ ዝምታህ ይብቃ። ይሄ ሙከራ ነው፣ 35 መስጊድ ሙከራ ነው። ሌላ ይመጣልሃል፣ ሌላ ነገር ያደርጉሃል። ሁልጊዜ አትርሳ፣ ቤተ መንግስት ያለው ዳንኤል ክብረት ነው። እያንዳንዷ ነገር የሙስሊም ጥላቻ በየፕሮፓጋንዳው የምታየው ነገር ነው። በየሚዲያው በየሶሻል ሚዲያው እና የእነሱ ሚዲያ ላይ የምታዩት ነገር ነው። ያለው ነገር እንዳለ ለእስልምና ያላቸው ጥላቻ ጫፍ የደረሰ ለእስልምና ያላቸው ጥላቻ ቤተ ክርስቲያን ያልተቃጠለውን ተቃጠለ እያሉ ያልፈረሰውን ፈረሰ እያሉ እያንዳንዱ የኢትዮጵያ መንግስት ካሳ ይክፈለን እያሉ ማኅበረ እርኩሳን የሚያወሩት ነገር እያንዳንዱ የምትሰሙት ነገር ነው። ለእስልምና ያላቸው ጥላቻ ህዝቡን ሙስሊሙ ላይ እንዲነሳ፣ ሙስሊሙን እንዲገል፣ ሙስሊሙን መስጊዱን እንዲያቃጥል። በቀደም በሰልፍ ምክንያት በጁሃር ደጋፊዎችና በሌሎች ሰዎች ምክንያት አዳማ ውስጥ የተፈጠረውን ታያላችሁ። መስጊድ ምን አደረገ? ይሄ ፖለቲካ ጉዳይ ነው። የነ ጁሃር ጉዳይ የፖለቲካ ጉዳይ ነው። መስጊድ ምን አደረገ? ምን አጠፋ? መስጊድ ሄዶ ማቃጠል። በድሬዳዋ ውስጥ የተከሰተውን ታውቃላችሁ። ባህረር ውስጥ የተከሰተውን ነገር ታውቃላችሁ። እስከ ዛሬ ሙስሊሙ ዝም ብሏል። ሰላም እንዳይደፈርስ ይህንን ሽግግር በሰላም እንዲካሄድ ብሎ ዝም አለ። የሙስሊሙ ወጣት ሁሉ እያየ ዝም ይላል፣ ሰብር እያደረገ። አሁን ነገሩ ሄዶ ሰሞኑን የዛሬ 2-3 ሳምንት በፊት ወይ ከአንድ ወር በፊት ይህንን ፕሮፓጋንዳ ሌላ በየቤተ ክርስቲያኑ ሲያሳዩ ነበር ማለት ነው። ሙስሊም ተነስተው ሙስሊሙን እንዲጨርሱ መስጊድ እንዲያቃጥሉ። ይሄው ያ ነገር አሁን ሄዶ ሙስሊሙንም የሙስሊሙን እንትን መስጊዱንም አቃጠሉት። የሙስሊሙን አብረው የሚኖሩ ሰዎች የሙስሊሙን ንብረት ሱቆች እያንዳንዷ አጋዩት፣ አቃጠሉት፣ ዘረፉት። እኔ በጣም የሚገርመኝ ነገር ኢትዮጵያ ውስጥ 88 ምናምን ብሔር አለ ይባላል። ይሄ የአማራ ብሔር ብቻ የኢትዮጵያ ተቆርቋሪ ያደረገው ማን ነው? እሱ አማራ ብቻ የኢትዮጵያ የቤተ ክርስቲያን ተቆርቋሪ የኦርቶዶክስ ተቆርቋሪ ያደረገው ማን ነው? እሱ ለምንድን ነው አማራ ብቻ የሙስሊም ጠላት የሚሆነው? ሌላው ህብረተሰብ ለምን አይሆንም? ሁሉም ብሔር ውስጥ ሙስሊምና ክርስቲያን አለው። ሌላው ብሔር ለምን ጠላት አይሆንም? በጣም እኔ ይሄ ነገር በጣም ነው የሚገርመኝ። ሌላው ብሔር ለምን ጠላት አይሆንም ለሙስሊሙ? እናንተ ምን አጠፋችሁ? አባቶቻችሁ አስለመዷችሁ ሙስሊምን
እያንዳንዱ ሙስሊሙን ውሃ እየረጩበት ክርስትና ማሳት በግድ ሄደው የሰውን ሀገር የሰውን አካባቢ መጥተው ቤተ ክርስቲያን መስራት ስራችሁ እንደዛ ነበር። ያ ነገር አይመለስም ካሁን በኋላ። ያ ነገር አይመለስም። ሙስሊም መስጊዱን ስላቃጠላችሁ ሙስሊሙን አታሸማቅቁትም። ሙስሊም አንገቱን አይደፋም። ሙስሊሙ አንገቱን አይደፋም። አትርሱት አንድ ነገር፣ ሙስሊም መሞት ይፈልጋል። በሃይማኖቱ በኩል ልቡን መስጠት ይፈልጋል። ማንኛውም ሙስሊም ብትጠይቁት ለሃይማኖቱ ነፍሱን መስዋዕትነት መክፈል ይፈልጋል፣ ይወዳል፣ ይፈልጋል፣ ቻንሱንም ይፈልጋል። ለምን እንደሆነ ታውቃላችሁ? የሚጠብቀውን ነገር ስለሚያውቅ ነው። የሚጠብቀውን ነገር ከሞተ በኋላ የሚጠብቀውን ነገር የሚጠብቀውን ራሃ የሚጠብቀውን ምንዳ ከአላህ የሚያገኘውን ነገር ስለሚያውቅ ነው ነፍሱ መስጠት የሚፈልገው። ይህንን ቻንስ በግድ አትገፋፉት፣ በግድ አትገፋፉት። ከሙስሊሙ ጭንቅላት ውረዱ፣ ከሙስሊሙ ጭንቅላት ውረዱ። የራሳችሁን ድክመት በሙስሊም ጥላቻና በሙስሊም መስጊድ አትወጡ። የራሳችሁን ድክመት የራሳችሁን እናንተ ለነገሩ እርስ በርሳችሁ ራሱ ትገዳደሉ የለ እንዴ? ምን ከእናንተ ምን ይጠበቃል? ምንም እኮ የሚጠበቀው ነገር የለም። እርስ በርሳችሁ ራሱ የምትገዳደሉ ህዝቦች ናችሁ። ከሙስሊሙ ጭንቅላት ግን ውረዱ። የአማራው ሙስሊም መስጊድ የኦሮሞ ሙስሊም መስጊድ ነው። አትርሱት ይሄን ነገር። የአማራው መስጊድ ሙስሊም እኛ በሃይማኖት አንድ ነን፣ በብሔር ብንለያይም ማለት ነው። የብሔር ጉዳይ ሌላ ነው። ሃይማኖታችን ግን እንዲነካ አንፈቅድም። ሃይማኖታችን እንዲነካ ማንም ዝም አይልም። የኢትዮጵያ ሙስሊም ሆይ ዝም እንዳትል ተነሳ። የራስህን ድክመት መርምረው። ድክመቴ የቱ ጋ ነው ብለህ እየው። መጅልስን እንዳትጠብቅ። ከመጅልስ ምንም ነገር የምትጠብቀው ነገር የለም። መን ደኸለ በይት ነቢያችን ሰለላሁ ዐለይሂ ወሰለም በሰሒህ አቢ ዳውድ ውስጥ ምን እንዳሉ ታውቃላችሁ? አንድ ዓሊም ለመንግስት የመንግስት በር የቆመ ማለት ከመንግስት ጋር የሰራ ሰው የመንግስት በር የቆመ ማለት ከመንግስት ጋር የሰራ ሰው ከመንግስት ጋር ስራ የጀመረ ሰው ፈቀድ ኢፍቱቲና አለ። በእርግጥ ተፈትኗል፣ ፈተና ውስጥ ገብቷል። ሐቅ አይናገርም። ይሄን እወቁ። ይሄንን ማንኛውም ከመንግስት ጋር የሚሰራው ዓሊም የፈለገ ዓሊም ለምን አይሆንም? ይሄን ነገር አትርሱት። የነቢያችን ቃል ነው ዓለይሂ ሰላቱ ወሰላም። ከመንግስት ጋር የሚሰራ ሰው ፈተና ውስጥ ገብቷል። ሐቅ አይናገርም። አበደን ሐቅ አይናገርም። እያደባበሰ ዝም ይላል። ሰው እንዲረጋጋ ወደ ሌላ ነገር እንዳይመራ። የትኛው ከዚህ በላይ ምንድን ነው የምትፈልገው? ወዴት እንዲመራ ነው የምትፈልገውት? ከመስጊድ ከማቃጠል የበለጠ ወዴት እንዲያመራ ነው የምትፈልጉት? ከዚህ በላይ እንዳያመራ፣ ሌላ ነገር ውስጥ እንዳይጨምሩን። ከዚህ በላይ ምን ውስጥ ለመግባት ትፈልጋለህ? መስጊድ ተቃጥሎ ምንድን ነው የምትጠብቀው? ሚስትህ ልጆችን እስኪያርዱልህ ድረስ ነው የምትጠብቀው? እስከዛ ከሆነ ጠብቅ። እንግዲህ እስከዛ ከሆነ ጠብቅ፣ እሱም ይመጣልሃል። እያንዳንድሽ ቤትሽ መጥቶ እስክትታረጂ ድረስ ይመጡልሻል። አሁንም ፕሮፓጋንዳ፣ ይሄ ፖለቲካ ለፖለቲካ ጥቅም ነው፣ ለሴራ ነው። ይሄ የሸር ሃይማኖትን ለማጋጨት ሰላም ለማደፍረስ። ይሄ ሰላም እንዳይደፈርስ ስንት መስጊድ መቃጠል አለበት? እስቲ ይህንን ጥያቄ መልሱልኝ። ስንት መስጊድ መስዋዕትነት መከፈል አለበት? ሌላ መስጊድ ማለት ነው፣ ሰላም እንዳይደፈርስ። ይህንን ሴራ ለማክሸፍ ስንት መስጊድ ሌላ መቃጠል አለበት? ስንት የሙስሊሙ ንብረት መዘረፍ አለበት? እስቲ ንገሩኝ። ሰላም እንዳይደፈርስ የምንፈልገውን ሰላም እስክናገኝ ድረስ ስንት መስጊድ መቃጠል አለበት? ስንት ሰው መሞት አለበት? ስንት ንብረት መዘረፍ አለበት? ያን ጊዜ እስኪዘረፍ ድረስ ያው እንደዚሁ በፌስቡክ ዝም ብለን ጮኸን ዝም እንላለን፣ ሰላሙ እስኪመጣ ማለት ነው። ያ ሰላም ሰዎቻችንንም ሲያርዱ ሰላሙ እንዳይደፈርስ ብለን ዝም እንላለን ማለት ነው። መግለጫ አውጥተን ከዛ ሰላማዊ ሰልፍ አንድ ቀን ሁለት ቀን ሆ ብለን ዝም
خلاص أي مسلم هذا؟ من أين مسلم نو يتوبيا مسلم دزي يتن يان سلام نو يمتبقو ويسكا يانتا سلام يانتا مزجين متو سكيا قطول درس نو أنت متبقو يانتا أنت بيت اسكي متو درس نو يمتبقو يتوبيا مسلم هوي أبيت اسكي متو درس أنت يمسك دبت مزجير اسكي متو درس نو متبقو اسكا زاد درس نو متبقو أرزم متاو يبقى أرزم متاو يبقى يتوبيا مسلم هوي تانس زمتاو يبقى يا قلبت يتعلى يا دمس أتشن يسمع قلبت يتعلى يتقفى هلوم ببهير تتعم دوال سلزي يتوبيا مسلم هوي زمتاهن سبر زمتاو يبقى تنس تدرج تدرج تنس كذي بلاي سلام يدف عيدا فرسم مسجد سكيمة ودرس ندات تبك إهنن ما من يوم بتلاي سوشيال ميديا لا يسالت تن هجرنا يالنا ويوم تلو سوتش سالت أنا وست ساي هو ساتونو إنك لا تأجلا تمرتيت بسرعة راسو أي جبا تشوم نانتا بسالت أنا هجر وست بروباغندا يوم تنادوت سوشيال لايف يوم ما تاكو هزبوش سوشال لايف ما تاكو حزبوش مسلم بيتا مسلم نا كريستيان مسلمو بيتا كريستيان منامن يا اخي شرورورو كزي بلاي سمونون بيتا كريستيان مسلمو اواتو بيتا كريستيان سرا واشنطن وست بيتا كريستيان ازغزا رباكاچو حرام نجر حتى شرك نو هي بس من هامنوت الشرك نو شرك نجر راسو مسلمو لكريستيان بلو ايسرا نو لكريستيان بلو شرك نجر الله يما يودون نجر جهنم يم يازغبا نجر يسرى نو بزالا دغمو مسجدو يقتل لتال مالن نو يا لا اله الا الله حول ولا قوه الا بالله سلازي حق متناغرو سبعاوي يا سبعاوي مب تماغاشن يمتلو سوج لزراچونا لهيمانوتاچو مناغر بتشا سايهون بيت كريستيان تقاتل متلو سوج اندزا ستراغبو ينبراچو سوج زاري مستي اراغبوت زاري مسجد تقاتل بلاچو اراغبوت اونتنيا انانته ل سبعاي مبتنا نن يقوم نو يتقاتلو يا اماراو مسجد نو يا اماراو باامارا مريت باامارا كل نغر يتسرى نغرجن اسلمنا هيمانوتاچين اندي يادرغنال بانانته بهيمانوتاچ لسب لبهيراچو متقرا يمتقرقرو راسو كهونه انانته ستي تنستاچو اونتون تناغرو تنستاچو ستي اوغزوت بهاي اندنياو كفل الزمن من اينت انقلات يالو حزب نو مسجد اقاتلو ميصفر من اينت عند يمياسازنم نو يمياسقم نو يميصفر حزب مسجد اقاتلو يميصفر حزب لك جبدو اند سرا አንበሳ ይገደልክ መሰላህ እንዴ? አንበሳ ይገደላችሁ መሰላችሁ ወይስ ጀብቡ የዘራችሁ መሰላችሁ? መስጊድ አቃጥሎ የሚጨፍር እኔ አንድ ሰው መጥቶ ቤተክርስቲያን አቃጥል ብሎ ገንዘብ ይሰጠኝ ፊቱ ላይ ነው የምጥለው ወይ አሳስሯለሁ ወይ እከሰዋለሁ لمن دنو بيتا كريستيان يما قاتلو لمن قداي يا هيمانو طورنت يلم نجر جن ان انت متاكاهيدوت اسلمنا هيمانوتن لمن لمن قواشش بيا سوشيال ميديا نا بيا تي في هولو يمتارغوت نجر اسلمنا مسلموتشن بجد ود ليلا نجر يقسقساچوت موناچو بچا ماوك قلباچو مسلم صبر الله مسلم سون عينكم مسلم بيت كريستيان ياقاتلم مسلم ظلم ايسرام سون ايغلم نغرغن 35 مسجد ياقاتلاچو افرساچو كاون بوالام يمتارغ لمتارغوت نغر حلافينتون ان انت راساچو نو يمتوسدوت معناتنو
ኃላፊነቱን እናንተ ራሳችሁ ነው የምትወስዱት። የኢትዮጵያ መንግስት ምንም ነገር ካላደረገ ህዝቡ የሙስሊሙ ህዝብ የሆነ ነገር ያደርጋል፣ ከራሱ ይከላከላል ማለት ነው። ስለዚህ የኢትዮጵያ ሙስሊም ዝም እንዳትል ተነስ፣ ተደራጅ፣ ዝምታህ ይብቃ። መስጊድህ ነው እየተቃጠለ ያለው። የአማራ መስጊድ የሚባል ነገር፣ የኦሮሞ መስጊድ የሚባል ነገር የለም፣ በእስልምና ሃይማኖት ውስጥ የለም። የተቃጠለው ያንተ መስጊድ ነው፣ የነደደው የጋየው ያንተ መስጊድ ነው። ቁርአኑ የተቃጠለው ቁርአን፣ ያ ሁሉ ቁርአን መስጊድ ውስጥ ያለው ያንተ ቁርአን ነው፣ የአላህ ከላም ነው። ስለዚህ ለመስጊድህ ብለህ ተነስ፣ ለሃይማኖትህ ብለህ ተነስ። ዝምታህ ይብቃ፣ ዝምታህ ይብቃ፣ ተነስ። አላህ የኢትዮጵያ ሙስሊም ለኢትዮጵያ ሙስሊም ነስሩን ይስጣቸው። እንፋለማለን፣ ለመብታችን እንቆማለን፣ ለመብታችን እንቆማለን እስከ መጨረሻው ድረስ። ታይቶ የማይታወቅ ነገር 35 መስጊድ በሁለት ዓመት ውስጥ 35 መስጊድ ተሰምቶም ታይቶም የማይታወቅ ነገር ነው እስከ አሁን እየተፈጸመ ያለው በኢትዮጵያ ውስጥ። ሰቆቃ በዛ፣ በደል በዛ። ስለዚህ ለመብታችን የምንቆምበት ታይም አሁን ነው ማለት ነው። ማንኛውም ሙስሊም የተባለ ኢትዮጵያ ውስጥ የሚኖር ስልጤ፣ ጉራጌ፣ ኦሮሞ ሳይል ለመብታችን የምንቆምበት ሰዓት አሁን ነው። ለመብታችን የምንታገልበት ሰዓት አሁን ነው። አንድነታችን የሚያስፈልገው ሰዓት ከአሁንና ከአሁን በኋላ ነው። አንድ ሳምንት ተናግረን ዝም የምንለው ነገር እንዳይሆን አንድነታችንን አጠናክረን መንፈሰ እርኩሳንን አታያቸውም ምን አይነት ጥንካሬ እንዳላቸው አንድነት እንዳላቸው በውስጥም ሆነ በውጪ በኢትዮጵያ ውስጥም ሆነ በሚዲያም በሶሻል ሚዲያ በተለያዩ ነገሮች ውስጥ አንድነታቸውን ቤተ ክርስቲያን ሳይቃጠል ተቃጠለ ተብለው ፕሮፓጋንዳ ሲነዱ የነበሩት ሌላ ነገር ቢቀር እንኳን እኛ ሙስሊሞች ከነሱ እንማር እስቲ አንድነታቸው ምን ያህል ፕሮፓጋንዳ እንደሚነዱ በውስጥም በውጭም በኢትዮጵያ ውስጥም በውጭ ሀገርም በሚዲያም በሶሻል ሚዲያም በቄሶቻቸውም አንድ እንሁን። እንሻአላህ አላህ ከእኛ ጋር ነው፣ እንታገላለን። የኢትዮጵያ ሙስሊም ወደ ኋላ የሚል አይደለም፣ አንገት የሚደፋ አይደለም፣ የሚሸማቀቅም አይደለም። አላህ ከእኛ ጋር ነው። ሼር አድርጉልኝ፣ አማርኛ ተናጋሪ አድርሱልኝ። ለአማርኛ ተናጋሪዎች እንትያፋን አማራ ከና የዱሌ አኒህን ሀሰው የሮዴርቱ ቦታ ከነቲ ወጋ ከተካ ከነቲ ኡመተ ከነ ዮ አፋን ኢሳኒቲን ሂምቴፍ መሌ አፋን ኦሮሞ ሂምቤኸን አፋን ኦሮሞ ጅባ ቀበኒ በይተኒ ሰኒጀቻ አፋን ኦሮሞን ቤኸን ኡመተ ገርቴ ወረ ክርስቲያን ኢትዮጵያ ከና አማሮተ ከና አፋን ኢሳኒቲን ዮ ሂምቴፍ መሌ ኢሳኒ ፊንገሉ ሰኒጀቻ አፋን ኢሳኒቲን ሂሙን ተናፍጋሪዳ ሩቲዩመኒ ሙስሊማ ተኩማ ኬኝ ጀቤሱ ቀምና ኼሰቱ ብየ ኼሰት ጀቹ ብያፊ ኼሰትስ ተኩማ ኬኝ ጀቤፈቹ ቀባ ሁምኒ ኬኝ ዴቢኡ ቀባ ተኩማ ኬኝ ጀቤፈቹ ቀምና መዝጊኒ ከእስላማት ዮበለየን መዝጊኒ አማራ ፊ እስላም ሲያሳ ጀቹ ወኒ ጅሩንጅሩ አማራ ከእስላማ ሂንጅሩ መዝጊኒ መዝጊደ ረቢቲ መዝጊኒ ከረቢቲ ከኢልመናማቲ ሚቲ ከሰባቲ ሚቲ መዝጊኒ ከረቢቲ መነረቢት ይገበረን መስጊደ ኦሮሞ ቻይና አሜሪካ ማሬ ይንቀቡ መስጊኒ በከዩ መስጊደ ደቺ ረቢ መስጊደ በከቲ ገርቴ ጃረን ሁንደ መኒሱን መነ ሙስሊምቶተ ሁንዳት አልሙስሊሙ አኹል ሙስሊም ጃ ሙስሊምኒ ገርቴ ወበሌሰ ሙስሊማት ሙስሊምኒ አከ ጃርመያት ጃ ሙስሊምኒ አከ ቁበሸነኒት ዮኒፊ ቃምኒ ብሮ አከ ቃማት ዮ ቃምኒ ዮኒፊ ገርቴ ቁብኒ ዱኩብሰቴ መታቱ ዱኩብ አገርቴ አከነ ጀቹ ወጋኒፊ ጎንደር ጅሩ መዝጊኒ ዱራ ጉበቴ ከኦሮሚያ ጅሩ ከናቱ ጉበት ከኦሮሚያ ጅሩ ከናቱ ኦኔንሳ ጉበት ኒላለት ወጋኒፊ ከኦሮሚያ ኸሰቲ ዮኒፊ ሙስሊሚ ዋቴ ከገርቴ ትግራይ ኸሰ ጅሩቱቱ ሙስሊመ ትግራይ ኸሰ ጅሩቱ አከነ ጀቹ ወጋኒፊ ኑቲ ፊልስጤንቲ ዋቴ
maalif dubbanna, maalif iyyina, maalif du'aayii goona, maalif boonya, imimaan dhangalaasna. Afaaniin takkaa miti, sabummaan takkaa miti, biyyummaan takkaa miti, garuu islaamummaa keenyaatu takka nu godha. Hoggaa muslimni biyya birootti waa ta'e nuti maalif ilaalanna? Yoo waa goruu dadhabne maalif rabbi kadhannaaf?